ጥንቃቄ ባድ ጫፍ እስከ ጥቁር ባህር የምስራችም ወገብን ለሁለት እኩል ሰባሪዎቹ ሰበር ዜናዎችም ተከታትለው እየተሰሙ ነው ሰላም ውዲያ እንደ አፍታ ሚዲያ ተከታታዮቻችን እንኳን ደስ አለን ዳሯን ሰዓት ገነት ያደረጋት ኢትዮጵያ የክፍለ ዘመኑ የምድራችን ውድ ሀብት መያዟንና መላው አፍሪካም ሳይወድ በግድ ኢትዮጵያን እንደ እንቧይ ማፍረት ሳይሆን እንደ እንቁላል መንከባከብ እንዳለበት ጠቅላይ ሚኒስትር አብይ አህመድ በረገጧ ታሪካዊ ጠላቷ ግብጽ ካይሮ ሰማይ ስር ከፍ ብሎ እየተሰማ ነው አንድ አለም አቀፍ ፕሮፌሰር ኡነታው የነው ረፍ በሉት ሲሉ ያወጡትን የኢትዮጵያ ገጸ በረከት ሸክፈነዋል በሌላ በኩል የሰላም ድርድሩና አንቀስ 39 እሳትና ጭዶ ነው እርፍ ማለታቸውን አንድ ጥብቅ መረጃ ስሙኝማ ሲል መዘዘኛ አንቀስ 39 ያስነሳቸውን እሳት አጋርቷል ወዲህ ደግሞ ከኦሮሚያ ሰማይ ስር አመሻሹ ላይ ብርጋዴር ጀነራል ኃይሎ አንድ ቦምብ የሆነ ጉድ አፈንድተው ከተፍ ብለዋል ከአሸባሪው ኦነግሸኔ በላይ አንዳንድ የመንግስት ባለስልጣናት ስጋት እየሆኑ መሆኑን ያመላከተ መረጃን ይዘው ቆፍ ጠን ብለው ያበጠውን አፈንድተውት ነው ከተፍ ያሉት ብርጋዴር ጀነራል ኃይሉ ነቀምትን የነካከው ኦነግ ሸኔን ተሳፍረው አራት ኪሎ ለመግባት የቋመጡ ሰዎች ያልጠበቁት ሚስጥር ነው የወጣባቸው የተባለለትን እኛም ይዘነዋል ወዲያ በባለ ፈርጣማ ክንዶቹ መንደርም ወገብን ለሁለት የሚሰብር መረጃ እየወጣ ነው በስድስት ሴኮንድ ብቻ ፊንላንድን ወደ ብናኝነት የሚለውጡ የጦርነት ከሰላራ ጋቢዋ እንግሊዝን ደግሞ ስድስት ደቂቃ ብቻ ያለው የበረዶ ድብ የብላ ቪላድሚር ፑቲን የሞት እጅ በዩክሬን ሰዓት የሞቀውን አውሮፓና ምዕራቢያንን ረምኑን ሰጠሽ እያስቀኛቸው ነው ከአራት ኪሎ ካይሮ ለንደን ሞስኮ እያልን መረጃውን ድፍርስ የምንጫዋ ከምናደርገው በቅደም ተከተል ከአንቀስ 39 አህዱ ብለን ከኦሮሚያ ምድር የፈነደውን ጉዳ አስከትለ ነው ጠቅላይ ሚኒስትር አብይ አህመድ ከሚገኙባት ካይሮ ሰማይ ስር ምስራች የምስራች አስከትለን በሞስኮ ድብ የሞት እጅ የተመጠነችው ቆይታችንን እናሳርገዋለን ን አብራችን ሆኖ ሰናይ ቆይታ ስምምነቱና አንቀ 39 ሲል ጌታውን ካጋራው መረጃ አህዱ ስንል ከቀናት በፊት የተደረገው ስምምነት በአንቀስ 39 መስኮት አጮ ልቄ ለማየት ሞክር ነበር ይላል የመረጃው ባለቤት ጌታ አሁን እንደሚለው ከሆነ አሁንም ቢሆን የአፍሪቃ አንድነትም ሆነ የተባበሩት መንግስታት ለነባር መርሃቸውና ቻርተራቸው ተገጂ እስኮኑ ድረስ ለኢትዮጵያ ለዋላይነት ጥብቅና ይቆማሉ የሚል እምነቱ አለኝ ይላል በደቡብ አፍሪቃ ስምምነት ያረጋገጡት ይህንኑ ነ ለ የመረጃ ምንጮ ምን ተገኘ ስንል ይህቹ መዘዘኛ አንቀ 39 ያስነሳቸውን እንደሚከተለው ይነግረናል በአንድ የታሪክ አጋጣሚ የናይጄሪያ ቢያፍራ የኮንጎ ካታንጋ ዲፋክቶ መንግስት ከመሰረቱ በኋላ ወደ ሀገርነት ለመቀየር ለተባበሩት መንግስታት ጥያቄ አቅርቦ ነበር ይላል ህወሀት ቤቲ ቢነሳ ምን ይገጥመዋል የሚለውን ለማሳየት ነው ወደ ናይጄሪያ ና ወደ ኮንጎ ያመራው መረጃው ምን ገጠማቸው ስንል ታዲያ የተባበሩት መንግስት ስት ተቀዳሚ ተግባር የአባል ሀገራት ለዋላይነት ማክበር እና ማስከበር በመሆኑ ጥያቄያቸው ውርቅ እንደሆነባቸው አስቀምጧል በተመሳሳይ በቻርተሩ መር መሰረትም የሶማሊላንድ እና የኮሶቮ የስቴት ሁድ ሪኮግኒሽን እስካሁን በእንጥልጥል ላይ መሆኑን አስቀምጧል የኢትዮጵያ ህገ መንግስት ነባራዊ እውነታ ግን ከተጠቀሱት ሀገራት ይለያልን የሚለው ምን ይለየዋል ስንል ታዲያ ናይጄሪያ ኮንጎ ሶማሊያ የየ አካል በአሰኘው ጊዜ ተገንጥሎ ሀገር መመ መመስረት ይችላል የሚል አንቀጽ በየህገ መንግስታቸው ማዕቀፍ ውስጥም የለምና እስካሁን ድረስም በህገ መንግስታቸው የተነሳ ተገንጣዮች ሳይገነጠሉ ቀርተዋል ወደ ኢትዮጵያ ስናመጣው ግን ህውሀት ያስቀምጣት አንቀ 39 አሁን ፍጥጥ ብላን የመጣችው ይህንንም አንድ በአንድ ሲያስቀምጥ የመረጃ ምንጮ! የኢትዮጵያ ህገ መንግስት ግን የትኛውም ብሔር በማናቸውም ሁኔታ ያለገደብ ገደብ የመገንጠል መብት ለብሔሮች አጎናስፏል ማለትም ለመገንጠል ገፊ ምክንያት ቢ ሲኖረው ባይኖረውም ሪፍረንደም አካሄዶ መገንጠል ይችላል ሲል ነው ያስቀመጠው አመራሮች ማለትም ዶክተር ደብረጽዮን ገብረ ሚካኤል ጌታቸው ረዳና ጀኔራል ጻድቃን በጦርነት ወቅት ላይ በተደጋጋሚ ከሚያነሱት የጦርነቱ ግብና አላማ አንዱና ዋነኛው ሪፍረንደም ማካሄድ እንደነበር አስቀምጦታል ይህ ደግሞ ህገ መንግስተ መብትን የሚለው የመረጃ ምንጮ የኢትዮጵያ መንግስት ደግሞ በደቡብ አፍሪቃው ስምምነት ህገ መንግስቱን እንደሚያከብር ቃል ገብቶ ፈረ ተገርሟልን የሚለው ጥያቄው የትግራይ ህዝብ የተባለው ምርጫ አድርጎ በቀጣይነት በአንቀስ 39 ላይ ተመስርቶ የመገንጠል ጥያቄን ቢያቀርብ የፌዴራል መንግስቱ ይህንን የህገ መንግስቱን አንቀጽ ያከብራል ወይንስ ደግሞ አያከብርም የሚል ጥያቄንም አንስቷል እንዲሁም ይላል የመረጃ ምንጩ እንዲሁም የትግራይ ህዝብ በመረጠው አካል አማካኝነት የሀገርነት እውቅናን ለማግኘትም የተባበሩት መንግስታትን ደጃፍ ቢጠና የተባበሩት መንግስታት የራሱን ቻርተር እንዳያከብር ብር በኢትዮጵያ ህገ መንግስት አንቀ 39 ላይ የሰፈረው ያለገደብ ገደብ የመገንጠል መብት የሚል ደንቃራ አይሆንበትም ወይ ሲል ይጠይቃል በእኔ ግምት ይላል ይህንንም ሲመልሰው በእኔ ግምት ህዋት በስምምነቱ ሂደት ውስጥ ተለሳልሶና ድምፁን አትፍቶ እየተጓዘ ያለው በአንቀ 39 ጉልበትና ተስፋ ይመስለኛል ሲል ነው ያለውን ስጋት ያስቀመጠው ለዚህም ከላይ የተጠቀሱት የህዋት አመራሮች በጦርነቱ መሀል ላይ በተደጋጋሚ ሲናገሩ የነበረውን ማጤን በቂ መስሎ ይታያል ይኛል ብሏል እናም ይላል መፍትሄውን ሲያስቀምጠው እናም በህዋት በኦነግና በሻቢያ አማካኝነት በጸደቀው አንቀስ 39 ላይ ሀገራዊ ሪፍረንደም ይካሄዳል ስንል የነበረው በምክንያት ነው ይላል የአፍሪካና የተባበሩት መንግስታት ቻርተሮችም ለአባል ሀገራት ሉዓላዊነት መከበር ጥብቅና የቆሞ የኢትዮጵያ ህገ መንግስት ለሀገሪቱ አንድነትና ለዋላዊነት ጸረ የሆነውን አንቀስ ከጉያው ሸጉጦ የሚጓዘው እረ እስከ መች ነው ሲል ጠይቆ ገንጣዩ ይገ ግን ጠልማሳረጊያ ሀሳቡንም አስፍሮታል ታዲያ ከወደ ምስራች ካይሮ የምስራች በተሰማባት ኢትዮጵያ ምድር ላይ አመሻሹን የጉዳ ገሪያስ ባለ ነገር በአዲስ ዘመን ጋዜጣ በኩል ተሰንቷል ምን ተሰማ ስንል ብርጋሪል ጀነራል ኃይሎ ኮኔክሽን በላይ መንግስታዊ መዋቅር ውስጥ ያሉ ባለስልጣናት ስጋት እንደሆኑ ያመላከተ ምላሽ እንደሰጡን የተገለጸው አዲስ ዘመን ምን ሲል ጠየቃቸው ስንል ህዝቡ መንግስት መዋቅር ውስጥ ያለው አካል ሰላምን ለማረጋገጥ የሚደረገውን ሂደት አራዝሟል ይላል የሚለው ይኸው የአዲስ ዘመን ጋዜጣ ጥያቄ ሲ ሲቀጥል ይህንን ሁኔታ ህዝቡ ባገኘው መድረክ ላይ ሁሉ ያንጸባርቃል እርስ እዚህ ላይ ምን ይላሉ ሲል ጋዜጣ የጠየቃቸው ብርጋዴር ጀነራል ሀይሉም ሲመልሱ እውነት ነው አሉ እውነት ነው ህዝቡ ይህንን ጉዳይ ስለመናገሩ ሀሰትነት የለውም አንድ የማንወሻሸው ነገር ቢኖር አሉ ብርጋዴር ጀኔራሉ አንድ የማንወሻሸው ነገር ቢኖር የመንግስት መዋቅር ከሌላው ጋር የተቀላቀለ ነው ትላንት በጥፊ ሲመታን የነበረው ሆነ ሲያስጨንቀን የነበረውም በአንድ ላይ ተሸክመን እየተጓዝን ነው ማለት ያስ ይደፈራል ብለዋል በመሆኑም ይላሉ ብርጋዴር ጀነራሉ በመሆኑም በመንግስት መዋቅር ውስጥ ያለው አካል በጫካ ካለው ሸኔ በላይ ስጋት ነው የሚል ሐሳብን እንዳሰፈሩ ነው ጋዜጣው ያስቀመጠው በመሆኑም በመንግስት መዋቅር ያለው ችግር ማጥራት ተገቢ ነው ምክንያቱም አንዴ በዚህኛው አንዴ ደግሞ በዚያኛው እያሉ በሁለት ቢላ እየበሉ መኖር ከዚህ በኋላ የሚቻል አይሆንም ማለታቸውን የተቀመጠው በጫካ ካለው ጠላት ይልቅም በመንግስት መዋቅር ውስጥ ያለውን ጠላት ፈልገን ካከሰ ሰመን በጫካ ያለውም ከመስመር ይወጣልን ያሉት ስለሆነም ህዝቡ በመንግስት መዋቅር ውስጥ የተሰገሰገ አካል አለ እያለ ያለው ነገር ትክክል ነው የሚል መከራከሪያ ደግሞ እየተነሳ ነው ታዲያ በኢትዮጵያችን ሲሰማ በግብፅ ካይሮ ላይ አፍሪካ ትልቅ የመልማት አቅም ቢኖራት አህጉሪቱ ለመልማት የሚያስችላት ኃይል እንደሌላት የጠቆሙት አንድ ፕሮፌሰር ስለዚህም የዕዳሴው ግድብ ለኢትዮጵያ ብቻ ሳይሆን ለተፋሰሱ ሀገራትም ትልቅ ምርታ መሆኑን አሳውቀው ያ የክፍለ ዘመኑ ውድና ተፈላጊ እንደሚሆን የሚነገርለት ሀብት ባለቤት መሆኗን መስክረዋል ፕሮፌሰሩ እንደ ፕሮፌሰሩ ገለጻም ከሆነ ሁሉም የአባይ ተፋሰስ ሀገራት ከተገናኙ ኢትዮጵያ ለቀጠይ የኃይል አቅርቦት በግድብ ውስጥም ብዙ ውሃ ለማጠራቀም አትጨነቅ ምክንያቱም ይላሉ ምክንያቱም ውሃውን መመደብ ወይንም ውሃውን ለታችኛው ተፋሰስ ሀገራት ፍላጎት ሊለቁላቸው ይችላሉን ያሉትም ነገር ግን የኃይል አቅርቦቱ ላይ በጋራ አረንጓዴ ኃይል መኖሩን ማረጋገ ጥ አለባቸው ብለዋል ኢትዮጵያ በስርዓት ውስጥ በቂ ውሃ ሲኖራት ሌሎቹ ሀገራት ኃይል መስጠት ትችላለች ብለዋል ነገር ግን በአየር ንብረት ለውጥ ምክንያት ረጅም ጊዜ የሚቆየ ድርቅ ወቅት ካለ የታችኛው ተፋሳ ሀገራት ከኢትዮጵያ የውሃ ማጠራቀሚያ ውሃ ማግኘት ይችላሉን ያሉትም ታዲያ በዚህም የተነሳ ኢትዮጵያን በኃይል ከመያዝ ይልቅም በጸባይና እንዲሁም ደግሞ ሀሳቦቿን ወደ ጠረጴዛ ማምጣት የግድ እንደሆነ ነው ፕሮፌሰሩ የገለጹትም ኢትዮጵያም ግን በጉልበት መካስ አለባት ያሉት ፕሮፌሰሩ ግብጽ በራሷ የጋዝ አቅርቦት ኃይል የማምረት የጋዝ ክምችት አላት ይላሉ እና የጋራ ስርዓት ካላችሁ ያንን ኃይል ከሌላ ሀገር ማቅረብ ትችላላችሁ ይህ የሮኬት ሳይንስ አይደለም ብለዋል እንደ መካከለኛው ኤስያ በሌሎች የዓለም ክፍሎችም ተከውኗልና ሲሉ ነው ኢትዮጵያ ላይ ጣት ከመጠቆም ይልቅም እጅ ተጨባብጦ ከኢትዮጵያ ጋር አብሮ ማደግ እንደሚቻል ያመላከቱትም ከፍተኛ መጠን ያለው ውሃ በኢትዮጵያ በኩል ያለው ያሉት ፕሮፌሰሩ ውሃውን መልቀቅ ትቀጥላለች ይላሉ ምክንያቱም ውሃውን ካልተለቀቀ ኃይል ማመንጨት አይችልም ብለዋል ስለዚህ ውሃው ከኢትዮጵያ በኩል ወደ ግብጽ በኩል ይሄዳል በመካከላቸው ማስተባበር እንደሚቻል ና ችግሩም እንደሚፈታ ገልጸው ትልቁ ጉዳይ ይህ አይደለም የፖለቲካ ፈቃደኝነት ነው ሲሉ ጠይቀዋል ፕሮፌሰሩ በተፋሰሱ ሀገራት መካከል ያለው ትብብር በተፋሰሱ ውስጥ ያለው ውድ የውሃ ሀብት በአንድ ወገን ከማልማት ይልቅም ትልቅ ጥቅም ለማግኘትም እንደሚያስችላቸው አጽኖስ ሰጥተውታል ኢትዮጵያ ያንን የእድገት ሂደት በአፍሪካ ለተወሰነ ጊዜ ስትመራ ቆይታለች አሉት ፕሮፌሰሩ ኢትዮጵያ በፍጥነት እንዴት ማደግ እንደሚቻላት በልማት ሞዴልነት የአፍሪካ ዘፋኝ ኮኮብ ነበረች ሲሉ ፕሮፌሰር አሾስዋን ከኢትዮጵያ ዜና አገልግሎት ጋር ባደረጉት ልዩ ቃለ ምልልስ ላይ በግዙፉ ግድብ የኢትዮጵያ አዳሴ ግድብ የሚገነባው የኃይል ማመንጫ ለተፋሰሱ ሀገራት አነስተኛ የካርበን ኃይል እንደሚሰጥም አስታውሰዋል። ታዲያ እኞ ፕሮፌሰር ትውልድን ጥርስ የሚያስነክ ክስ ሀብት ነው አቃጭለዋልም የተባለው በሀገር ቤቶች ጉዳዮች ይህን ያክል አሁን ደግሞ በሩሲያ መንደር የተሰማውን ነግረናችሁ ቆይታችንን እናሳርገው ሩሲያ እና እንግሊዝ አርኤስ 28 ሳማርት ሚሳኤል ለመጨረሻው አትፍቶ መጥፋት ተፋጠውበታል በማል ቤት ታዲያ ፊንላንድ ከኑጌ የተገኘች ሰሊጥ እንዳትሆን የተፈራው ሩሲያ የምዕራቡ አለም ስር የሰደደ ጠላትነት ቢኖራቸው የሩሲያ የእንግሊዝ ጠላትነት ደግሞ ለየት ያለ የገዘፈ ጠላትነት እንደሆነ ነው የመረጃ ምንጫችን የገለጸው ከዩክሬኑ ጦርነት በፊት የእንግሊዝ ከፍተኛ ባለስልጣናት ዩኩሬን ወጣ ሲሉ እንደነበር የገለጸው ይኸው ዘገባ እንደሚ የሚለው ከሆነ ጦርነቱ ጭራሽ እንዲጀምር እንዲጋጋልም ከፍተኛውም ሚና የተጫወተችው ይህችው የጦርነት ከሰላራ ጋቢዋ እንግሊዝ መሆኗን በሞስኮ ቤት ታምኖበታል የሩሲያ ከፍተኛ ጀነራሎችን በዚህ ጉዳይ ና በቀጣይ እንግሊዝ ምን አይነት መብረቃዊ ጥቃት ጠብቃታል በሚለው ላይም በዝግ እየመከሩ እንደሆነ እየተነገረ ያለውም ይህን ከጦርነቱ በፊት ና ዛሬም ጠንቅቃ የምታውቀውና ና በአደባባይም የምትገልጸው ሩሲያ እንደምትለው ከሆነ ከስድስት ወራት በፊት በፕሬዚደንት ፕሬዝዳንቷ ቪላዲሚር ፑቲን በኩል እንዲህ በማለት አስጠንቅቃ ነበር ፑቲን በዚያን ወቅት ላይ ምናሉ ስንል ሩሲያን ያጠቃቸው ያላችሁ ሁሉ ከየትኛውም ድርጊታችሁ በፊት ሁለቴ አስቡ አሉ ይህንን ፑቲን ሲሉ በዕለቱ በየትኛውም የዓለም ጥግ የሚደርሰው አርኤስ28 ሳማር ታይፐርሶኒክ የኒኩሌል ሚሳይል ሙከራ በስኬት ተካሄዶ በነበረበት ወቅት ነው ፕሬዝዳንት ቪላዲሚር ፑቲን ይህንን ሳማርት ከአንድ ወር በኋላ ደግሞ ሊመክሩት እንደሆነ ደግሞ የእንግሊዙ ዘሰን እያስነበበ ነው ዘሰን በዘገበው እንግሊዝን ያነሳው ይህንን የከረረ ጠላትነታቸውን ታሳቢ አድርጎን የሚለው የመረጃ ምንጫችን ወንዴ ሳማርት በመጀመሪያ ሙከራ 3200 ማይልሶችን በ15 ደቂቃ ሸፍኖ ጉድ ተብሎለት ነበር የትኛውም መራዳር እንደማያቆመው ደግሞ ተረጋግጦለታል በአንድ ጊዜ በርካታ የኑክሌል ሚሳይሎችን ማዝነብ የሚችለው ይኸው ሳማርት ሚሳይል በአንድ ጊዜ ብቻ የፈረንሳይን ግዛት የሚያክል የመሬት ክፍልን ያውድ ማልነ የተባለው ያለው ከሩሲያ እንግሊዝም 1600 ማይል ሲሆን ሳማርት ታዲያ እንግሊዝ ለመድረስ ስድስት ደቂቆች ብቻ ይበቁታል ነው የተባለው አጠገቡ ያለችው ኔቶን እቀላቀላለሁ ብላ የሙጥኛ ያለችው ይህችው ፊንላንድ ለመድረስ ታዲያ ከ6 እስከ አስር ሴኮንዶች ብቻ እንደሚፈልግ ነው የተገለጸው ከዚህም ተነስተ ምራቢያኑ ሰይጣን ሁለት ሲሉ ይጠሩታል ወርልድ ኪለር የሚል መጠሪያም አለው በእንግሊዙ አፍም ወር ተሞክሮ ጥር ላይ ከጦሩ ጋር ይቀላቀላል ተብሏል በቤላ ሩስ ድንበር ላይ ለንደን ላይ የተነጣጠረ የኒኩሌል ሚሳኤል መኖሩ የሚታወቅ ነው በዚህ አይነት አስፈሪ ክስተት የታጀበው ጦርነት ላይ እንግሊዝና የዩክሬኑ ኮሜዲያኑ መሪ ዘለንስኬ የሩሲያን የድርድር ምርጃ ረግጦ መውጣታቸው አሁን ላይ ለአዛውንቱ ጆ ባይደንም አልዋጥ ብሏቸዋል መጨረሻቸው አሁንም እንዳጓጓ ነው አንድ ሀፍታዎች ነን ሰላማችሁ ይብዛ ሀገራችን ኢትዮጵያን ክፎች ስራ የሰውርልን በደናቆዩን ጤና ይስጥልኝ